ሽብርተኛው የውያኔ ጁንታ ከተፈጠረበት ቅጽበት ጀምሮ በሴራ በተንኮል በመግደል በመዝረፍ በመጥለፍ ወዘተ እድሜውን ሙሉ የኖረ እንደሆነ ይታወቃል። ይህን እኩይ ቡድን ከነ እኩይ ግብሩና ከነ መርዛ ማስተሳሰቡ ማጥፋት ሌላ አማራጭ የሌለው ጉዳይ ነው። የሀገር ነቀርሳ የሆነው ጁንታ በህዝባችንና በታላቋ ሀገራችን ላይ ከሩብ ክፍለ ዘመን በላይ ያደረሰውን መከራ፣ ስቃይ፣ እንግልት፣ ንቀት፣ እስር፣ እልቂት፣ ውድመትና ስደት እንረሳው ዘንድ በፍጹም አንችልም። የኦሮሞን ቀሬ ቄሮና የሌሎች የሀገራችንን ህዝቦች ከጫፍጫፍ አነቃንቆ የገነፈለ በደልና የማያቋርጥ መገደል አጥለቅልቆን የእንቢባይ ህዝቦች ጩኸትና ቁጣም ምድሪቱን አስጨንቆ በደም ያመጣነውን ነጻነት በደም ጠብቀን ወደ ከፍታችን ከመጓዝ ውጪ ሌላ ምንም አማራጭ እንደሌለን በጽኑ እናምናለን። ስጋ ተቆርሶ ደም ፈሶ አጥንት ተከስክሶ የመጣን ህዝባዊ ለውጥ በቧልት በእብሪትና በንቀት ለመጣ ኃይል አሳልፎ የሚሰጥ ማንነት፣ ታሪክና ስነልቦና የለንም። ዳግም ባርነትን ለመሸከም የተዘጋጀ ጫንቃም ፈጽሞ የለንም። ለውጡን ያመጣው ህዝብ ነውና የሚጠብቀውም ህዝብ ነው። ከለውጥ በኋላም ቢሆን ለይቅርታ የተዘረጉ እጆችን ትቶ በእብሪትና ትምክቱ ጸንቶ እኩልነትን በመጸየፍ የበላይነትን ብቻ ሽቶ የሀገር ክንድ በሆነው መከላከያችን ላይ የፈጸመውን ፋሽስታዊ ጭፍጨፋና በወገን ላይ ያመጣውን መዘዘኛ ዳፋ የኦሮሞ ህዝብና የክልላችን መንግስት ሁሌም በቁጭት ያስታውሱታል። ውጊያችን ከጁንታው ጋር ብቻ ሳይሆን በዚህ እኩይ ቡድን ኢትዮጵያን የማጥፋት እኩይ ፍላጎት ውስጥ ከተሰገሰጉ የውጭና የውስጥ የጥፋት አበጋዞች ጋርም ጭምር እንደሆነ ጠንቅቀን እናውቃለን። በመሆኑም ትግላችን ዋጋ ማስከፈሉ ባይቀርም የመጨረሻው አንድል የምንቀዳጀው እኛ መሆናችንን ግን በፍጹም አንጠራጠርም። በዘመን መስመር ላይ በፍጹም ፍጥነት ጁንታው ያጠፋቸውን ብዙ ነገሮች በብዙ ትጋት፣ ቁርጠኝነት፣ ፍጥነት፣ መሰጠትና አንድነት ለማስተካከል የሚደረገው ትግል የራሱን ተፈጥሯዊ ጊዜ መውሰዱ አይቀርም። ይህም ሆኖ ግን አሸባሪው ጁንታ የከፈተብን መጠነ ሰፊ ወረራም ሆነ ሌሎች እኩይ ፕሮጀክቶቹ በህዝባችን አይተኬ ሚናና ለዚህ በጀገኑ የሀገራችን የቁርጥ ቀን ልጆች ርብርብ ሁሉም በድል ይጠናቀቃል። የኦሮሞ ህዝብና መላ የሀገራችን ብሔር ብሔረሰቦች ሀገር እየመራ መድፍና ታንክ እያጓራ ዶላርና ብር ለሞት ነጋዴዎች እየዘራ እኔ ብቻ ልምራ ይል የነበረውን አፍራሽ ኃይል ባዶ እጃቸውን በወኔ በቁርጠኝነትና ልብ ላይ በሚንቀለቀል የአልንበረከክም ባይነት መንፈስ ተዋግተው ከትከሻቸው ላይ አሽቀንጥረውት ሲያበቁ እንደ እባብ አፈር ልሼ ልነሳና ልንደፋቸው ብሎ የሚንፈራፈርን መርዛማ ቡድን አናቱን ቀጥቅጦ እንዳያንሰራራ የመቅበር ጉልበትና ህዝባዊ አንድነት በፍጹም አይገዳቸውም። ትናንትና ከኋላው የተወጋውና ታሪክ ሊረሳው የማይችል መራራ የበደል ሐሞት የተጋተው ጀግናው የመከላከያ ሰራዊታችን በጀመረው አዲስ የመቻል ተጋድሎና መቼም በማንም ሊቆም በማይችለው ሀገርን የማሻገር ሩቅ ጉዞ ይህንን የጥፋት ቡድን አይቀጡ ቅጣት እንደሚቀጣው እሙን ነው። በዚህ አጋጣሚ ጀግናው የመከላከያ ሰራዊታችን፣ ሌሎች የጸጥታ አካላትና ደጀን የሆነው የሀገራችን ህዝብ ሀገርን ከአሸባሪው የጁንታ ቡድን ለመጠበቅ እያደረጉ ላሉት ተጋድሎና እየከፈሉት ላለው ውድ መስዋዕትነት ያለንን ልባዊ አክብሮት ለመግለጽ እንወዳለን። የምንዋጋው የኦሮሞና የመላ ኢትዮጵያውያንም ታሪክ ጠላት ከሆኑ እኩይ ኃይሎች ጋር ነው። በመንግስትና በእኩይ ኃይሎች መካከል ያለው የትግል መልክ በሁሉም ፈርጆች አቻ ውጊያ ለማድረግ የማይመች ዝንቅ መልክ አለው። ይኸውም ጁንታው ተላላኪዎቹ የሚዋጉት ውጊያ የህዝብን ደህንነት፣ የመሰረተ ልማቶችን ሁነት፣ የከተሞችን ህይወት፣ የዓለም አቀፍ ተቋማትን የጦርነት አካባቢዎች የማገልገል ነጻነት ወዘተ ከግምት ያስገባና ለእነዚህም ጉዳዮች የሚጨነቅ አይደለም። ይህም የውጊያውን መልክ በብዙ ይለውጠዋል። የኢትዮጵያ ህዝብና መንግስት እነዚህን መሰረታዊያን ከግምት ውስጥ በማስገባትና በኃላፊነት መንፈስም ነገሮችን መርምሮ ጦርነቱን በመምራት በአጭር ጊዜ ውስጥ ሁሉንም አጠናቆ ወደ ልማታችን ለመዞር በሚያደርጉት ትግል ውስጥ የኦሮሞ ህዝብና የክልላችን መንግስት ከፊት ሆነው እንደሚጋፈጡና የድል ሪቫንም እንደሚቆርጡ ልናረጋግጥ እንወዳለን። የጠላቶቻችን አሰላለፍና የጠላትነት ጽንፍ ከውጭ እስከ ውስጥ የተዘረጋና በክልላችን ውስጥም በእነርሱ ደረት በጁንታው ሳምባ የሚተነፍሱ ሽብርተኛ ቡድኖችን ለማጽዳት የጀመርነው ትግል ቀላል ባለመሆኑ ይህንንም አጠናክረን በመቀጠል ጠላቶቻችን ያሉበት ሆነው ኦሮሚያን በተላላኪ የውስጥ ባንዳ አመቻችነት የጦርነት አውድማ የማድረግ ስር የሰደደ ህልማቸውን በአጭር ጊዜ ወደ ቅዠትነት እንቀይረዋለን። በመሆኑም የጀመርነው ትግል መልኩ ብዙ ግን ደግሞ ግቡ አንድ በመሆኑ የክልላችን ልዩ ኃይል፣ ፖሊስ፣ ሚሊሻና ሌሎች የጸጥታ መዋቅሮቻችንም በደም ያመጣነውን ነጻነት መልሶ ሊነጥቀን ከሚንፈራገጠው ጁንታ ለመጠበቅና ለማዝለቅ ከህዝብና መንግስታቸው ጎን በመቆም እንደ ወትሮ ዝግጁ እንዲሆኑ ጥሪ እናስተላልፋለን። የክልላችንም ህዝብ በጦርነቱ ባህሪና በጠላቶቻችን አሰላለፍ ምክንያት ወደፊትና ወደ ኋላ፣ ወደ ግራና ወደ ቀኝ የሚሉ የአውደ ውጊያ አዝማሚያዎች ሲኖሩ በማህበራዊ ሚዲያና በስማ በለው ከሚነዙ አሉባልታዎች ራሱን በመጠበቅ ወደ ድል ለሚደረገው ጉዞ እንደ ሁልጊዜ ሁሉ የበኩሉን ጥረት እንዲያደርግ እንጠይቃለን። መላ የክልላችን አመራሮችም ይህንን ህዝባዊ ትግል በትጋት በመምራት ነገ ለምንደርስበት ድል አስፈላጊውን መስዋዕትነት ለመክፈል ዝግጁ እንዲሆኑ ጥሪ ተላልፏል። ቄሮና ቀሬዎች እንዲሁም መላው የክልላችን ህዝብ በሙሉ አካባቢያችሁን በንቃት እንድትጠቀሙ
እንድትጠብቁና ከጸጥታ አካላት ጋርም በቅርበት እንድትሰሩ የኦሮሚያ ብሄራዊ ክልላዊ መንግስት ጥሪውን ያቀርባል። የሃይማኖት አባቶች፣ አባገዳዎች፣ ሀደሲቄዎችና የሀገር ሽማግሌዎችም ህዝባችንን ለሌላ ዙር ባርነት ያጨው ያለውን ይህንን የሀገር ጠላት ለመደምሰስ በሚደረገው እልህ አስጨራሽ ትግል ውስጥ ህዝቡን በማንቃት በመከታተል ውስጣዊ አንድነትን በመገንባትና ድል ስለሚያጅበው ሰላማችን በመስራት የማይተካ ሚናችሁን እንድትወጡ አደራ እንላለን። በመጨረሻም መላው የክልላችን ህዝቦች የካህዲውን ጁንታ ግብአተ መሬት ለመፈጸም በአንድነት እንዲንቀሳቀሱ፣ በየደረጃው ያለው አመራርም የክልሉን ጸጥታ አካላትና ምላአተ ህዝቡን በማስተባበር ለማይቀረው ድል ያለንን ሁሉ ምንም ሳናስቀር በመዋል ሀገርን ለማዳል ለሚደረገው ፍልሚያ ቅድሚያ ሰጥቶ እንዲንቀሳቀስ የክልሉ መንግስት ወስኗል።